መንግስት ለአምራች ኢንዱስትሪው ዘርፍ በሰጠው ትኩረት በዘንድሮ በጀት ዓመት የብድር አቅርቦቱ በእጥፍ ማሳደግ መቻሉን የኢንዱስትሪ ሚኒስትሩ መላኩ አለበል ተናግረዋል። ሚኒስትሩ መላኩ አለበል በኢትዮጵያ ታምርት ንቅናቄ በፌዴራልም ሆነ በክልል ደረጃ የተሰጠው ትኩረት ለዘርፉ ምርታ የማይተካ ሚና ተጫውቷል ብለዋል። የዘርፉን እድገት ለማስቀጠል ቅንጅታዊ አሰራርን ከማጎልበት ባሻገር የኢንዱስትሪ ፖሊሲ ማሻሻያን ጨምሮ በዘርፉ የህግና አሰራር ማሻሻያዎች መደረጉን ገልጿል። የሀገሪቷን የተዛባ የውጭ ንግድ ሚዛን ለማሻሻል የተኪ ምርት ስትራቴጂ ተቀርጾ ወደ ስራም በመገባቱ ከውጭ ሲገቡ የነበሩ 96 ምርቶች በሀገር ውስጥ መተካታቸውን ጠቁሟል። በፋይናንስ አቅርቦት ረገድ ባለፉት 10 ወራት ለከፍተኛ አምራች ኢንዱስትሪዎች ብቻ 42 ቢሊዮን ብር ብድር መቅረቡን ገልጸዋል። ለአነስተኛና መካከለኛ አምራች ኢንዱስትሪዎች ደግሞ 5 ቢሊዮን ብድር መሰጠቱንም እንዲሁ። የብድር አቅርቦቱ ከባለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር በእጥፍ ማደጉን ገልጸው ይህም መንግስት ለዘርፉ ትኩረት መስጠቱን የሚያረጋግጥ ነው ብለዋል። በ2016 በአስር ወሩ ከአጠቃላይ በሀገሪቱ ውስጥ ለብድር ከቀረበው አጠቃላይ ፋይናንስ ውስጥ 16% የሚሆነው ለማኑፋክቸሪንግ ኢንዱስትሪ እንዲሆን አድርጓል። ይሄ ማለት ምን ማለት ነው? ለምሳሌ ባለፈው ዓመት በዚህ ወቅት ለከፍተኛ ኢንዱስትሪዎች 20.12 ቢሊዮን ብር ነበረ በብድር ቀርቦ የነበረው። አሁን በአስር ወሩ 42 ቢሊዮን ብር ማቅረብ አስችሏል ማለት ነው። ኦልሞስት በእጥፍ እንዲያድግ ማድረግ ተችሏል። ባለፈው ዓመት ለአነስተኛና መካከለኛ ኢንዱስትሪዎች ወርኪንግ ካፒታልና ለማሽነሪ ግዢ 4 ቢሊዮን ነበረ የቀረበው። በዚህ ዓመት ከ5 ቢሊዮን ብር በላይ ማቅረብ ተችሏል ማለት ነው። የሁለቱን ድምር ወስደን ስናየው ኒርሊ ወደ 47 ቢሊዮን ብር የሚሆን ለአምራች ኢንዱስትሪዎች ፋይናንስ ማቅረብ አስችሏል። በአምራች ዘርፉ አዳዲስ ኢንቨስትመንትን በመሳብ የሀገር ውስጥ ምርት ድርሻን 10% ማሳደግ እንደተቻለ አንስተው በስትራቴጂክ ምርቶች ብቻ ከ2 ቢሊዮን ዶላር በላይ የሚያወጡ ምርቶችን በሀገር ውስጥ መተካት ተችሏል ብለዋል። 2.12 ቢሊዮን ዶላር በማኑፋክቸሪንግ ኢንዱስትሪ መተካት ችለናል። በግሮሱ ሲታይ ከ3 ቢሊዮን ዶላር በላይ ነው። ይሄ ስትራቴጂክ ብለን የለየናቸውን ምርቶች ነው እንጂ ሁሉንም ምርቶች አይደለም። ስለዚህ ይሄ ገቢ ምርት መተካት የምንለው መተካት ብቻ ሳይሆን ኢሚዲየትሊ ከተካን ማግስት ደግሞ የአሰራር ቅልጥፍና መጥቷል፣ ጥራቱ አድጓል፣ በኋላ ተወዳዳሪ መሆን ይቻላል፣ ቴክኖሎጂያችንም አጠቃላይ ዓለም ከደረሰበት ደረጃ እንዲደርሰው ማድረግ የራሱን የቻለ ሚናውን እንዲወጣ ማድረግ ተችሏል። ከአሰራር ማሻሻያዎች መካከል የውጭ ምንዛሪ አቅርቦት፣ የኃይል አቅርቦትና በመሰረተ ልማት አቅርቦት ዙሪያ መጠነ ሰፊ ማሻሻያዎች ስለመደረጋቸው ተናግረዋል። ኢትዮጵያ ከፍተኛ የኢንዱስትሪ ምርት ፍላጎት ያላት ሀገር በመሆኗ በዘርፉ ያለውን ኢንቨስትመንትና የስራ እድል ፈጠራ ለማሳደግ ቀጣይነት ያለው ድጋፍና ክትትል ይደረጋል ብለዋል። የሀገር ውስጥ ምርቶች ጥራትን በተመለከተም በማህበረሰቡ ዘንድ የተዛቡ እይታዎች እንዳሉ ገልጸዋል። የኢትዮጵያ ምርት በሌሎች ሀገራት ገበያ ያለምንም ችግር እየተሸጠ መሆኑን ተናግሯል። የሀገር ውስጥ ምርቶች የራሳቸው የጥራት ደረጃ ወጥቶላቸው ተመርተው ወደ ገበያ እንደሚወጡም አስረድተዋል። ሚኒስትሩ ለገበያ የሚቀርቡ ምርቶች ከፋብሪካ ምርት ሂደታቸው ጀምሮ ጥብቅ ክትትልና ቁጥጥር እያደረገ ክፍተቶች ሲገኙ እርምጃ እንደሚወስድም አረጋግጠዋል። አንደኛ አንጻራዊ ነው ጥራት፣ የጥራት ጉዳይ አብዛኞቹ የእኛ ምርቶች ስታንዳርድ የወጣላቸው ናቸው። ዓለም አቀፍ ስታንዳርድን መሰረት አድርጎ በኢትዮጵያ ደረጃ መዳቢዎች ደረጃ ወጥቶላቸው የሚመረቱ ምርቶች ናቸው። ስለዚህ በማንኛውም ሁኔታ ጥራቱን ያልጠበቀ ምርት በሚኖርበት ጊዜ ፋብሪካዎቹን ያለ ርኅራሄ እርምጃ እንወስዳለን። አሁን እዚህ ተመርተው በጣም አምረው የምናያቸው ምርቶች ዝም ብሎ አንዴ ብቻ እንደተመረተ ቀጥታ ወደ ገበያ የሚመጡ አይደለም። ባለሙያዎቻችን በየኢንዱስትሪው ሄደው ቼክ አድርገው ይሄን ጨምር፣ ይሄን ቀንስ፣ እንደዚህ አስተካክል ምናምን ብለው ስታንዳርድን መሰረት አድርገው እንዲመረት በማድረግ ነው። ስለዚህ ጥራቱ በጣም እያደገ ነው።